ያው ምሁሪያ ኩልወርታከ ምደነ ቢህም ኢንተርኔሽን ኦባራታ ገናውም አውነ በነውን ኢንፍራስትራክቸር ኤማ ኤ ኢንፍራስትራክቸር ጋየም ኩረውኔ ማሀገተከ ደንጉና ኒባራ ሲምፕል ኤ ኮም ቲ ቶርናመንት ነውኔ ኤከ ኮምባራታ ባዋ ፈራተካ ዋህደካገን ራጅየ ገናው ደቶ ኤማ ኤ ኢንፍራስትራክቸር አውን ወገን ዳኔ ሙስተክበልጋ ሚ ኢንዲያ ሚ ባሮጋ ሚ ሰራሐዶገ በበ ኤከ ኮምባራታ ራጅየ በማ ማግፋይ ወገን ዳኔ ከመ ጎቶጋ ኤገ ተሩን አልጎነምን ኤከ ኩልወርታ ኩሪየሩ ማጣካገን ደ ኤሌ ወረቦድ ባራከ ወገን ዳኔ